አንተማጌታነ እኔ ባገኝ ደግሞባጣ አልጠረጥርህም ጋተመኝ የትልጣ አንተ ማጌታነ ሆንል ባይሆንልኝ አባ ወድሃአለው አንተ ፍቅር ለየ አረፈዳችሁ የተወደዳችሁ የኤልሻሎም ቤተክርስቲያን ቤተሰቦች እንዲሁም ደግሞ በየስፍራ ሆናችሁ ከእኛ ጋር ጌታን ለማምለክ በዚህ ፕሮግራም ላይ አብራችሁን ያላችሁ ሁሉ ጌታ ኢየሱስ ክርስቶስ ባላችሁበት ስፍራ ሰላምን ያብዛላችሁ አንዳንድ ማስታወቂያዎችን መናገር እፈልጋለሁ ከነገ ጀምሮ በኤልሻሎም ቤተክርስቲያን በቫይበር ግሩፕ ጸሎት ጀምረናል እና ነገ ጀምሮ እስከ ቀዳሜ ድረስ የጾም ጸሎት ፕሮግራም አውጀናል ስለዚህ ሁላችንም በቤታችን ሆነን ይሄንን የጾም ጸሎት ፕሮግራም አብረን በእግዚአብሔር ፊት እንድንሆን ኢንካሬጅ አደርጋችኋለሁ ስለዚህ ወንድሞች እህቶች ይሄንን ካሌንደራችሁ ላይ ምልክት አድርጉ ጸሎታችን ልክ የሚጀምረው ከቀኑ 12 ሰዓት እስከ 2 ሰዓት ባለው ጊዜ ነው ስለዚህ ሁላችንም በዚህ ጊዜ ተገናኝተን የአምላካችንን ፊት እንድንፈልግ ደግሞ እግዚአብሔር ለምድራችን ያለውን መፍትሄ ደግሞ ከእሱ እንድንሰማ እግዚአብሔር ይህን እድል አዘጋጅቶልናል ስለዚህ ኢንካሬጅ አደርጋችኋለሁ ደውላችሁ በስልክ አስራት እንዴት ነው የምናወጣው ብላችሁ ለጠይቃችሁኝ ሰዎች ምናልባት ከመሪዎች ጋር ተነጋግረን በቫይበር ግሩፓችን ላይ ፖስት የምናደርገው ይሆናል ስላነሳችሁት ግን ጌታ ኢየሱስ ክርስቶስ ይባርካችሁ ዛሬ እንግዲህ ቀጥታ ወደ እግዚአብሔር ቃል ነው ምን ወደ እግዚአብሔር ቃል ከመግባት የበፍት ግን አሁን ስላለንበት ሁኔታ አንዳንድ ነገሮችን እንድናስተውል አንድ ሁለት ሶስት ነገሮችን ማለት ፈልጋለሁ ሰው ሁሉ አሁን ባለንበት ሁኔታ ውስጥ በጭንቀት በምጥ ነው ያለው ስለዚህ ሰዎች በገጠማቸው በዚህ ታላቅ መከራ ምክንያት ነገር ሁሉ ከቁጥጥር ውጪ እንደወጣ ከሰዎች አቅም በላይ እንደሆነ እያየን ነው ይህ ማለት ግን እግዚአብሔር በስፍራ ላይ አይደለም እግዚአብሔር እየሰራ አይደለም ወይም እግዚአብሔር አቃተው ማለት ግን እንዳልሆነና ለሰው ያልተቻለ ነገር ለእግዚአብሔር ቀላል እንደሆነ እንድናስብ ይህንን እንከረጅ ላደረጋችሁ ፈልጋለሁ ሌላ ሁለተኛው ነገር አለም ብዙ ያለመቻልን ነገር እያራገበች ፍርሃትን ወደ ሰው ልብ እየጫረች ያለችበት ጊዜ ላይ ነው ስለዚህ አለም የምታራግበውን ወስደን አብረን እንዳናራግብ ይልቁንም የሰላም መልእክተኛ ሆነን የክርስቶስን የማዳን ወንጌል እንድንሰብክ ኢንከረጅ ላደረጋችሁ ፈልጋለሁ በሁኔታው ከመፍራትና ከመጨነቅ ይልቅ ሁኔታን የሚለውጥ እግዚአብሔር በእኛ ውስጥ አልፎ እንደሚሰራ አምነን ሁላችን ለዚህ ራሳችን እንድናዘጋጅ በኤልሻሎም ቤተክርስቲያን ስም ጥሪ ላድርግላችሁ እወዳለሁ ዛሬ የማካፍላችሁ ቃል መጽሐፍ አስቴር ምዕራፍ አንድ ላይ ያለ ሐሳብ ነው መጽሐፍ ቅዱስ የገለጣችሁ ወይም የያዛችሁ ሰዎች ምዕራፍ አንድ ቁጥር አንድን አነብና ከዛ በኋላ ወደ ለቱ ሐሳብ እገባለሁ የእግዚአብሔር ቃል እንደዚህ ይላል በአርጤክሲስ ዘመን እንዲህ ሆነ ይህም አርጤክሲስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በመቶ በ ባት አገሮች ላይ ነገሰ በዚያም ዘመን ንጉሶ አርጤክሲስ በሱሳ ግንብ በነበረው በመንግስቱ ዙፋን ላይ ተቀምጦ ሳለ በነገሰ በሶስተኛው ዓመት እና ለአገልጋዮቹ ሁሉ ግብዣ አደረገ ይላል ጌታ ስሙ ለዘላለም ይባረግ ዛሬ የማገለግላችሁ ሀሳብ ስፍራን መያዝ በሚል ሀሳብ ነው ስፍራን መያዝ ስለ ስፍራ ስናስብ አማኞች ሁለት አይነት ስፍራ አለን በእግዚአብሔር ዘንድ ያለን ስፍራ አለ ደግሞ በዚህ ዓለም ያለን ስፍራ አለ በእግዚአብሔር ዘንድ ያለን ስፍራ የተጠበቀ ሆኖ በዚህ ምድር ላይ ባለን ስፍራ ደግሞ እንድንገለጥ እግዚአብሔር ይፈልጋል ስለዚህ ስፍራን ስንል በእግዚአብሔር አብ ዘንድ ባለን ስፍራ በሰማይ እግዚአብሔር ካስቀመጠን ስፍራ አንዱን እሱን እንድናስብ ደግሞ በምድር ባለንበት ስፍራ ሁሉ ተጽዕኖ መፍጠር የምንችልበትን የህይወትን አቋም መግለጥ ምንችልበት ጉልበት ላይ መቆም ማለታችን እንደሆነ እንድናስብ ኢንካሬጅ ላረጋችሁ ፈልጋለሁ ስለዚህ ስፍራን ማያስብ በእግዚአብሔርን ፊት በዚህም በምንኖርባት ዓለም ላይ እግዚአብሔር በእኛ ህይወት ውስጥ በእኛ ዘመን በእኛ ትውልድ በእኛ ሊሰራ ያሰበውን ሀሳብ ለመስራት ስፍራው ላይ ሆኖ መገኘት ማለት ነው እንደምታቁት ስፍራ ብዙ ጊዜ በሁኔታዎች ውስጥ በመናወጥ ውስጥ ብዙ ሰዎች ስፍራን ይለቃሉ ይሄንን ስፍራችን እንዳንለቅ ነው ዛሬ በእግዚአብሔር ቃል ኢንከሬጅ ላደርጋችሁ የምፈልገው የእግዚአብሔር ቃል ሲናገር እግዚአብሔር መቼም ቢሆን ከመከራ የጸዳ ህይወት እንደምንኖር ተናግሮን አያውቅም ህይወት ሁሉ ጊዜ በመከራ ውስጥ እንዳለ የእግዚአብሔር ቃል ይናገራል ይሄ ማለት ግን ችግር አለ ማለት ግን ከእግዚአብሔር አቅም በላይ ነው ማለታችን እንዳልሆነ ግን እንድናስብ እግዚአብሔር ይፈልጋል ከመቼውም ጊዜ በላይ መከራ ችግር ወደ ሰው ልጆች ሲቀርብና ሲጠጋ እግዚአብሔር ደግሞ በዛኑ መጠን የሰው ልጆችን ለመርዳት የሚገለጥ አምላክ መሆኑን እንረዳለን ስለዚህ ችግር መጣ ማለት እንቆቅልሽ መጣ ማለት ሰውን ሁሉ ያናወጠ ችግር መጣ ማለት እግዚአብሔር በስራ ላይ መሆኑን የሚያመላክት እኛም ደግሞ ወደ ስፍራችን መመለስ እንድንችል እግዚአብሔር እየተናገረ እንደሆነ በዚህ ልናውቅ እንደሚገባ ላሳስባችሁ እወዳለሁ መጽሐፍ ቅዱሳችን በዚህ ዓለም በሚገጥመን በማናቸውም መከራ እግዚአብሔር ከእኛ ጋር እንደሚሆን በእግዚአብሔር ቃል ላይ በተለያዩ ስፍራዎች ላይ አበክሮ ሲናገር እናየዋለን በፍጹም ባላየ ነው ባልጠበቅ ነው ባልገመት ነው ሁኔታ በህይወታችን ውስጥ በሚመጡ ነገሮች ሁሉ እኛንን ድንገተኛ የሆነብን እኛንን ነገር አጋጣሚ የሆነብን እኛንን ሳናስበው ነገር የደረሰብን እንጂ ነገር ሁሉ በተያዘለት ጊዜ ደግሞ እንደሚሆን የእግዚአብሔር ቃል ይናገራል ምንም አዲስ ነገር የለም የሆነው ሁሉ ሊሆን የሚገባው ነው ስለዚህ በሚሆነው ዘመን ውስጥ እየሆነ ያለውን ነገር ከመገረም ከመደናገጥ ይልቅ በየዘመናቱ ነገሮችን የሚለውጥ የአምላካችን እጅ ከእኛ ጋር እንዳለ እንድናስብ እግዚአብሔር ይፈልጋል በየዘመናቱ ሰዎችን የገጠማቸው የተለያየ ችግር አለ እግዚአብሔር ግን ከተለያየ ችግር ውስጥ በተለያየ ጊዜ ደግሞ ህዝቡን ሲያወጣ በመጽሐፍ ቅዱሳችን ውስጥ ብዙ ታሪክ እንዳለ ይህንን ልንረዳ እንችላለን ምናልባት አንዳንድ ጊዜ ባልጠበቅነው ሁኔታና እኛ በፈለግነው ፍጥነት እግዚአብሔር ወደ እኛ አልመጣም ብለን አጉረምርመን ሊሆን ይችላል ግን ያ ማለት እግዚአብሔር በራሱ ጊዜ የሚሰራ አምላክ መሆኑን እግዚአብሔር የሚሰራበት ዘመን ደግሞ በራሱ እቅድና በራሱ ሀሳብ የሚመራ እንደሆነ ይሄንን ደግሞ እግዚአብሔር እንድናውቅ ይፈልጋል በጣም አስቸጋሪ በሆነ ጊዜ ልናደርግ የሚገባው ትልቁ ነገር የእግዚአብሔርን ፊት የመፈለግ ህይወታችን በዚህ መንገድ እንዲዳብር እግዚአብሔር እንደሚፈልግ በዚህ እንድንረዳ እግዚአብሔር ይፈልጋል ስለዚህ በዚህ በመጽሐፍ አስቴር የመጀመሪያው ቁጥር ላይ ባርጤክሲ ዘመን እንደዚህ ሆነ ብሎ በአንድ ወቅት ስለተከናወነ ታሪክ ነው የሚነግረን ይሄ ታሪክ በአንድ ወቅት የተከናወነ ታሪክ ነው ምንድን ነው የዚህ ታሪክ ዋና ሀሳብ ሲባል በዚህ ታሪክ ዘመን ውስጥ እንደዚህ አይነት ሁኔታ ነበረ እንደዚህ አይነት ገጠመኝ ነበረ ህዝቡ በእንደዚህ አይነት ሁኔታ ውስጥ ነበረ እግዚአብሔር ግን ይሄንን ሁሉ ነገር አልፎ ሰራ የሚል ታሪክን የዘገበ መጽሐፍ ነው የአስቴር መጽሐፍ ምንም እንኳን በአስቴር መጽሐፍ ላይ የእግዚአብሔር ስም ተጠቅሶ ባናገኝም እንኳን የእግዚአብሔር ስም በግልጽ ተጽፎ በመጽሐፉ ላይ ባናገኝም እንኳን ግን እግዚአብሔር በዚህ ሁኔታ ውስጥ ስውር በሆነ ሁኔታ ለሰዎች በማይታይ በሚመስል ሁኔታ ግን የእግዚአብሔር ጣት ሲንቀሳቀስ እናያለን ስለዚህ የእግዚአብሔር ስም አልተጠቀሰም ማለት እግዚአብሔር በድርጊት ውስጥ አልነበረም እግዚአብሔር የሌለበት ዘመን አለ ለማለት ሳይሆን እግዚአብሔር በተለየ መንገድ በህዝቡ መካከል የሚሰራ ሰዎች ቢያዩትም ባያዩትም የዘላለሙን ፍቃድ ለመፈጸም የሚሰራ እግዚአብሔር እንዳለ በዚህ ክፍል ላይ እንረዳለን እንግዳው የዚህ ክፍል ሀሳብ የሚነግረን የታሪክ ዑደቱ ባርጤክሲ ዘመን ይሄ ሆነ ብሎ ሲነግረን ይሄ በታሪክ አንድ ወቅት የተከናወነ ድርጊት ይሁን እንጂ በዚህ ድርጊት ውስጥ ደግሞ የሆኑ የተከናወኑና በህዝብ መካከል የተገለጡ ሁኔታዎች ደግሞ አሉ አንዱ ሁኔታ በዚህ ክፍል ላይ እስራኤል በባቢሎን ምርኮ ከምድራቸው ተፈናቅለው በባቢሎን በነበሩበት ዘመን በዛን ዘመን እግዚአብሔር በህይወታቸው ውስጥ የሰራውን ታሪክ ደግሞ የባቢሎን ምርኮ ዘመን ካለቀ በኋላ የመጀመሪያው ዙር ወደ እስራኤል የሚመለሱ በዘሩባቤል በኩል ወደ እስራኤል ይመለሱ የነበሩ አይሁዳውያን የመጀመሪያውን ጉዞ ጀምረው ወደ ኢየሩሳሌም እንደሄዱ ቅሬታዎች ደግሞ በዛው በባቢሎን ምድር በፋርስ ምድር እንደነበሩ ደግሞ የእግዚአብሔር ቃል ይናገራል ስለዚህ ይሄ ታሪክ የሚያወራው በዛ ቅሬታዎቹ ወደ ኢየሩሳሌም ባልተመለሱ ሰዎች መካከል የተደረገ ነገር እንደሆነ እግዚአብሔር ቃል ይናገራል ስለዚህ ይሄ ታሪክ የሚነግረንና ይሄ ታሪክ የሚያሳስበን እስራኤል በምርኮ ምድር የደረሰባትን መከራ ገና ሳትረሳው ከደረሰባት መከራና ጉስቁልና ገና ሳታገግም በነበረበት ዘመን ያለን ታሪክ የሚያወራ ክፍል ነው የምርኮ ዘመን አብቅቷል ግን የምርኮ ቁስል ገና ያልተፈወሰላቸው በምርኮ ውስጥ ባሉበት ማንነት የህይወታቸው አቅጣጫ ሙሉ ለሙሉ ያልተቀየረበት ግን ደግሞ ወደ ከተማቸው ተመልሰው ወደዛች ወደ ተስፋይቱ ምድር ተመልሰው ደግሞ ቤተ መቅደሳቸውን ለመስራት የመጀመሪያው ዙር ግሩፕ ሄዶ የነበረበት ሁኔታ እንዳለ በዚህ ክፍል ላይ እንረዳለ ስለዚህ ለእስራኤላውያኖች ይሄ በጣም ትራንዚሽናል የሆነ ጊዜ ነው ለቀው የሄዱትበትን ስፍራ ተመልሰው ለመያዝ ወደ ምድራቸው ጉዞ የጀመሩበት ስፍራ እግዚአብሔር ከአዛብ መካከል ልዩ አድርጎ የፈጠራቸውና እግዚአብሔር በእነሱ በኩል ማንነቱን ለመግለጥ እንደወደደ እስራኤል ያ እግዚአብሔር ያየላትን ያ እግዚአብሔር የተነገረላትን ያንን ቤተ መቅደሱን እንደገና መልስ አልትገነባና እንደገና ተሀድሶ ሊጀምር እንደገና መነቃቃት ሊጀምር እንደገና የእግዚአብሔር ክብር በቤተ መቅደስ ውስጥ ተገልጦ የእግዚአብሔር ሁለንተናዊነት በምድሪቷ ላይ በኃይል የሚሰራበትን ነገር ለማምጣት ጉዞ ጀምረው ወደ እስራኤል የሄዱበት ጊዜ ነው ስለዚህ ይሄ ትራንዚሽን ጊዜ ነው ለቀውት የሄደው የነበረውን ስፍራ ተመልሰው ለመቆጣጠር እየተጓዙ የነበሩበት ዘመን ውስጥ ያለ ታሪክ ነው ታሪኩ በሁለት ክፍል የተከፈለ ነው የመጀመሪያው ወደዛ ወደ ምድራቸው ወደ ኢየሩሳሌም ይሄደዋሉ ደግሞ በዛው በምርኮ ምድር የቀሩ በዛ ስፍራ ላይ በሆነው መንገድ ደግሞ እግዚአብሔር በርቀትም በዚህም የሚሰራ አምላክ መሆኑን በኢየሩሳሌም የሚሰራው ስራና በምርኮ ምድር የሚሰራው ስራ ለአንዱ ለእግዚአብሔር ዘላለማዊ ለሆነ እቅድ እግዚአብሔር ነገሮችን እንዴት አቀናጅቶ እንደሚሰራ የሚያሳይ ክፍል ነው በዚህ በምርኮ ምድር ያሉ ሰዎች ሊመጣ ካለው ጥፋት እግዚአብሔር ህዝቡን የሚታደግበትን ስራ ለመስራት እግዚአብሔር የስፍራ ሽግሽግ ለማድረግ ስራ ሊጀምር እንደሆነ የሚያሳይ ክፍል ሲሆን ሰው ከዚህ ምርኮ ወጥተው ደግሞ እግዚአብሔር ወደሚያሳየው ወደዛ ምድር ሲሄድ ደግሞ የቤተ መቅደሱ ስራ አልቆ ተሃድሶ መጥቶ ህዝቡ እንደገና እግዚአብሔርን የሚያመልክበት በመካከላቸው እንግዳ የሆነ ነገር ወጥቶ እግዚአብሔር በስፍራው ላይ ተገልጦ ክብሩንና ኃይሉን የሚገልጥበት ነገር ለመጀመር እግዚአብሔር በምርኮ ምድር እግዚአብሔር እንደገና በኢየሩሳሌምም ስራ እንደጀመረ የሚያሳይ ነው ስለዚህ ይሄ በጣም ስፍራችንን መያዝ እንዳለብን ስፍራችንን ስንይዝ ደግሞ እግዚአብሔር በዚህም በዛም ሰርቶ አንድ ትልቅ ፒክቸር እንደሚያወጣ የሚናገርን ክፍል ነው ዛሬ እንድንነጋገር የፈለግኩት ስለዚህ ካስቴር መጽሐፍ በጣም ብዙ የምንማረው ነገር እንዳለ ኢንካሬጅ ላድርጋችሁ እፈልጋለሁ እስራኤሎች በዚህ ወቅት በጣም እንደ ዝቅተኛ እንደ ተራ ሰዎች የተናቁበት በውርደት ውስጥ የነበሩበት ዘመን እንደሆነ እናስባለን ይሄ ጊዜ ለእስራኤሎች ቀላል ያልሆነ ጊዜ የተናቁበት ጊዜ እስራኤል የነበራትን ከፍታ ያለያዘችበት በምርኮ ምድር በብዙ ጉስቁልናና በብዙ ውርደት የኖረችበት ጊዜ እንደነበረ ይሄ ክፍል ይናገራል ይሄ አንድ ነገር ያሳስበኛል እግዚአብሔር ለቤተ ክርስቲያን የሰጣ ትልቅ ስፍራ አለ መጽሐፍ ቅዱሳችን ሲናገር የገሃንም ደጆች ሊቋቋማት አይችሉም ይላል ይሄንን የሚናገረው ቤተ ክርስቲያን ስፍራዋን በያዘች ጊዜ ነው ቤተ ክርስቲያን ስፍራዋን ከፍታዋን ስትይዝ ማንኛውም የተግዳሩት ማንኛውም የጥያቄና የእንቆቅልሽ ኃይል ቤተ ክርስቲያንን ሊያቆማት እንደማይችል ይልቁንም ቤተ ክርስቲያን ለለውጥ ለመፍትሄ እንደምትሆን የእግዚአብሔር ቃል ይናገራል ስለዚህ በዚህ ክፍል ላይ የእግዚአብሔር ቃል ሲናገር አርጤክሲስ በዘመኑ እንደዚህ አደረገ ይላል በመቶ 27 አገሮች ላይ ይገዛ ነበረ ይላል ስለዚህ ግዛቱ ሰፊ እንደሆነ በዚህ እንረዳለን በእነዚህ 127 ግዛቶች ውስጥ ያሉትን ባለስልጣኖች ባለሟሎች ከፍ ያሉ ሹማምንት ሁሉ ጠራ ግብዣ ብሎ ይናገራል እና ግብዣ ሲጠራ ያደረገው መቶ 180 ቀን ለ180 ቀን የመንግስቱን ክብር የግርማዊነቱን ትልቅነት ሀብቱንና ብልጥግናውን ሊያሳይ ፈለገ ብሎ ይናገራል ስለዚህ የስብሰባው ዓላማ የንጉሱን ትልቅነት ለመግለጥ ነው ምን ያህል ትልቅ ንጉስ እንደሆነ ምን ያህል ክብር እንዳለው ምን ያህል ሀብት እንዳለው በእነዚህ በ ሰባት አገራት ላሉት ባለስልጣኖች ታላላቆች የአገሩ አዛውንት ሹማምንት ትልቅነቱን ሊገልጥ አስቦ ይሄንን ግብዣ ጠራ ይላል እና በግብዣው ላይ ስታዩ ሰው ሁሉ እንደፈቀደው ሰው ሁሉ እንደተመቸው ሰው ሁሉ እንደ ምርጫው የፈለገውን መጠጥ እንዲጠጣ በዛ ክፍል ላይ ንጉሱ ትእዛዝ እንደሰጠ እግዚአብሔር ቃል ይናገራል ስለዚህ በጣም ዘማዊነት የሞላበት በጣም በስጋዊና ምድራዊ በሆነ ነገር ንጉሱ በጣም ልቡ እንደተያዘ በዚህ ስፍራ ላይ ያሳያቸው የአንድ መቶ 80 ቀን የክብሩንና የማንነቱን ጊዜ በሰባት ቀን ግብዣ በጣም ርኩሰት በበዛው መንገድ በዛ ስፍራ ላይ ይሄ ነገር ይከናወን ነበር ይላል በንጉስ ልብ ውስጥ ያለው የሱን ትልቅነት ሰባት አገሮችን ያስተዳድር ስለነበረ የሱን ዝና የሱን ክብር ለመግለጥ ቅጥ ያጣፈን ያደረገበት ጊዜ እንደነበረ በዚህ ክፍል ላይ እናያለን የዚህ ሁሉ ዓላማው ይላል ንጉሱ ማንነቱን ክብሩን ሀይሉን ለማሳየት የፈለገበት ጊዜ ነው ምናልባት ይሄ ክፍል አርጤክሲስ የግሪክን መንግስት አስገብሮ ለመግዛት አስቦ በተለያየ ጊዜ መክሮ አልተሳካለትም ይሄ እንደ ማሳያም ሊጠቀም በዛን ዘመን የነበረውን ክብሩን ታላቅነቱን አሳይቶ የጦር አጋር ለማግኘትና ተመልሶ ግሪክን ለመውጋት ያሰበበት ጊዜ ስለነበረ የታላቅነቱንና የክብሩን ሀይል ለመግለጥ የፈለገበት ጊዜ ነበር አይሁዶችን ስንመለከት ደግሞ ከደረሰባቸው ምርኮ ከግዞት ቤት የተነሳ በውርደት በንቀት በብዙ የአይምሮ ጭንቀት ውስጥ የነበሩበት ጊዜ እንደነበረ በዚህ ክፍል ላይ እናስተውላለን ስለዚህ ቤተ ክርስቲያን ዛሬም እግዚአብሔር ባስቀመጣ ስፍራ ካልተቀመጠች የቤተ ክርስቲያን አጀንዳ የቤተ ክርስቲያን አላማ የቤተ ክርስቲያን ክብር እግዚአብሔር ወዳሰበላት እግዚአብሔር ወዳየላት የእግዚአብሔር አጀንዳ ወደምታደርግበት ነገር እስካልመጣች ድረስ ነገር የተደበላለቀ እንደሚሆን የእግዚአብሔር ቃል ይናገራል አርጤክሲስ በዘመኑ በመንግስት ውስጥ እሱ ደስ ያሰኘውን ሰዎችን ሊያስደስት የሚችል ነገር ያደርግ እንደነበረ ፈንጠዚያ ድግስ በሰዎች ልብ ውስጥ ደስታን ያመጣል ተብሎ የታሰበን ነገር በሙሉ በሰዎች ፊት እንዳቀረበ ቤተ ክርስቲያንም ዛሬ የሰዎች ደስታ የሚገኝበት ሰዎች የሚፈነጥዙበት ገንዘብ ሀብት ብልጥግና ትልቅነት ዋና አጀንዳ አድርጋ ከያዘችው የምንሄደው ወደ ቁልቁለት እንደሆነ የሚያሳይ ነገር እንደሆነ ልናገር ወዳለን የእግዚአብሔር ቃል እንደሚናገር ይሄ ክፍል ሲናገር እስራኤል ገና አላገገመችም ነበር ግን በጣም የሚገርመው እግዚአብሔር አይሁዶች በተበተኑበት ስፍራ ሁሉ የእግዚአብሔርን ክብር በመግለጽ በአሕዛብ መንግስታት ላይ መሰልጠን ሲገባቸው አሕዛብ በእነሱ ላይ በመሰልጠናቸው ምክንያት ብዙዎቹ በዛን ወቅት ከአሕዛብ ጋር ተጋብተው ነበረ ይላል ብዙ ድብልቅ የሆነ ነገር በእስራኤል ህዝብ መካከል ነበረ ይላል ልክ ዛሬ ቤተ ክርስቲያን ውስጥ ብዙ የተደባለቀ ነገር እንዳለ በዛን ዘመን ብዙ ድብልቅልቅ የሆነ ነገር ነበረ ስለዚህ ከዛ የተነሳ በከተማይቱ ላይ የነበራቸውን ተጽዕኖ ያጡበት ጊዜ እንደነበረ እናያለን ግን አሁን ደግሞ የተወሰነው የአይሁድ ግሩፕ ወደ ኢየሩሳሌም እየተጓዘ እንደገና ቤተክርስቲያኑን ሊገነባ እንደገና የፈረሰውን ቅጥር ሊያድስ እንደገና አምልኮ ሊያስጀምር እንደገና እውነተኛ የሆነውን ነገር ለማድረግ መሰዊያው እንዲታደስ ቤተ መቅደሱ እንዲታደስ ይሄንን ለያደርግ የሚችል የእግዚአብሔር እጅ ያለበት ግሩፕ እሱ ደግሞ ወደ ኢየሩሳሌም እየሄደ ነበረ ይሄ ወደ ኢየሩሳሌም እየሄደ እያለ በነበሩበት በምርኮ ሰፈር ደግሞ እስራኤል ያሰበው የአምልኮ ነገር እንዳይጀምር በዛ ስፍራ ያለው የቤተ መቅደስ መሰራት እንዳይጀምር በስውር የሚያደባ የጠላት አሰራር ደግሞ በአርጤክሲስ መንግስት ውስጥ እንዳለ ደግሞ እንመለከታለን ስለዚህ ሁሉ ቤተ ቤተክርስቲያን ከጥቃት ነፃ አይደለችም ሁሉ ቤተ ቤተክርስቲያን ከፍተዋን እንዳትይዝ ሁሉ ቤተ ቤተክርስቲያን ስፍራዋን እንዳትይዝ ነገሮችን የሚያመሰቃቅል የጠላት አሰራር ሁሉ በቤተ በቤተክርስቲያን ላይ ትኩረት እያደረገ እንደሚሰራ እንድናስብ እግዚአብሔር ይፈልጋል እና ክፍሉ ሲናገር አርጤክሲስ ይሄንን አደረገ ብሎ እግዚአብሔር ቃል ይናገራል ዘመኑ በጣም አስጨናቂ ቢሆንም እንኳን ግን እግዚአብሔር ምን እየሰራ እንዳለ የማይታወቅበት ስሙ ያልተነሳበት ግን እግዚአብሔር በዚህ ስፍራ ላይ የሌለ እስከሚመስል ድረስ ነገሮች በጣም ውስብስብ በሆነ መንገድ ግን ከላይ ሆኖ የሚቆጣጠር እግዚአብሔር ደግሞ ነገሮችን እንደሚያ የምናይበት የመጽሐፍ ቅዱስ ክፍል እንደሆነ እናያለን እና ንጉሱ አርጤክሲስ ይህንን አደረገ ያለ ይላል በጣም የሚገርማችሁ እግዚአብሔር ነገርን አይቶ አይደለም ስራ የሚጀምረው መጽሐፍ ቅዱሳችን ሲናገር እግዚአብሔር ነገር ከመሆኑ በፊት አስቀድሞ የሚናገር ነገር ከመከናወኑ በፊት ነገር በሌለበት ጊዜ ስለሚሆን ነገር የሚናገር አምላክ እንደሆነ የእግዚአብሔር ቃል ይናገራል ነገር በእግዚአብሔር ፊት ድንገት የሚደርስ ሳይሆን እግዚአብሔር አስቀድሞ የሚያየው ነገር እንደሆነ መጽሐፍ ቅዱሳችን ይናገራል እኛ ሁሉ ከሆነ ነገር ተነስተን ነው አንድ ነገር ማድረግ የምንፈልገው እግዚአብሔር ግን ገና ምንም ሳይታይ ምንም በሌለበት ነገር ነገርን እንዳለ ቆጥሮ እግዚአብሔር የሚሰራ አምላክ እንደሆነ በዚህ በመጽሐፍ አስቴር ላይ እናያለን እግዚአብሔር በዚህ ስፍራ ስራ ሲጀምር እየሆነ ያለው ነገር ምንም የሚመስል ነገር አልነበረም ንጉሱ ስልጣኑን ክብሩን ኃይሉን ሊያሳይ የወደደበት ግብዣ ላይ እግዚአብሔር በዚህ ስፍራ ላይ ተገኝቶ ምን እንደሚሰራ ማንም ሰው ሊያስተውለው በማይችለው መልኩ ግን የእግዚአብሔር እጅ ደግሞ በዛ ስፍራ ላይ እንዳለ ይታያል ንጉሱ ይሄን ነገር ሲያደርግ ይመጣል ብሎ የሚያስበው ምንም ነገር የለም ግን ክብሩንና ታላቅነቱን ማሳየት ነው ስለዚህ ያንን እያደረገ ግብዣ አዘጋጅቶ በሰባተኛው ቀን ላይ ይላል የመጀመሪያው ነገር ንጉሱ ሊያሳየው የሚችለው ሀብቱን ነው ብልጥግናውን ነው ግርማውን ነው ታላቅነቱን ነው እነዚህን ሁሉ አሳይቶ ከጨረሰ በኋላ የቀረው አንድ ነገር ነው ሚስቱን ማሳየት ንጉሱ መጠጥ ጠጥቶ ሞቅ ባለው ጊዜ በመጠጥ ቁጥጥር ስር በዋለ ጊዜ ባለመዋሎቹን ጠርቶ ወደ ሚስቱ የንግስትነት ዘውዷን አድርጋ በህዝቡ ፊት በሹማምንቱ ፊት ማንነቷ እንዲታይ ውበቷ እንዲገለጥ ወዶ ላካቸው ይላል ሞቅ ባለው ጊዜ ይላል ከዛ በኋላ የእግዚአብሔር ቃል ሲናገር ንጉሱም እንደ ሰው ሁሉ ፍቃድ ያደርጉ ዘንድ በቤቱ አዛዦች ሁሉ አዞ ነበር መጠጡ እንደ ወግ አልነበረም ንግስቲቱ አስጢም በንጉሱ በአርጤክሲስ ቤተ መንግስት ለሴቶች ደግሞ እሷ ግብዣ አድርጋ ነበረ ይላል እና በሰባተኛው ቀን ንጉሱ የወይን ጠጅ ጠጥቶ ደስ ባለው ጊዜ ንግስቲቱ አስጢንን ከ መልካም ነበረችና ውበቷ ለአህዛብ ና ላለቆች እንዲታይ የመንግስቱን ዘውድ ጭነው ወደ ንጉሱ ፊት ያመጧት ዘንድ በፊቱ የሚያገለግሉትን ሰባቱን ጃንደረባዎች አዘዘ ይላል ንጉሱ ያሳየው ነገር በሙሉ አሳይቶ ከጨረሰ በኋላ የቀረው አንድ ነገር ነበረ እሱንም ለማሳየት ጥሪ ጀመረ ብሎ ይናገራል እዚህ ላይ ነው የእግዚአብሔርን ስራ አተኩረን ማየት የምንችለው በዚህ ክፍል ላይ እግዚአብሔር ነገርን አስቀድሞ የሚመለከት ነገርን አስቀድሞ የሚያይ ነገርን አስቀድሞ የሚወስን የተበላሸን ነገር ለመስራት እግዚአብሔር ነገሮችን ቦታ ቦታ የሚያስይዝ አምላክ እንደሆነ በዚህ ክፍል ላይ እንመለከታለን ገና ብልሽቱ ከመገለጡ በፊት እግዚአብሔር ሰዎችን እያዘጋጀ እንደሆነ እናያለን በጣም የሚገርማችሁ በዚህ ክፍል ላይ መርዶኪዎስ የሚባል አንድ ሰው አስቴር የምትባልን ወይም ሀደሳ የምትባልን ሴት ያሳድግ እንደነበረ እናት አባት የሞቱባት ሴት እንደነበረች አጎቷ ያሳድጋት የነበረች ሴት እንደነበረች በዚህ ክፍል ላይ ተጽፎ እናገኛለን ምዕራፍ ሁለት ላይ በጣም የሚገርመው እነዚህ ሰዎች እንደ ማንኛውም በምርኮ ምድር የሚኖሩ ሰዎች ናቸው ምንንም ነገር ተስፋ አድርገው የሚኖሩ ሰዎች አይደሉም እንደ ማንኛውም በምርኮ እንደሚኖር ሰው አንድ ቀን ወደ ተስፋይቱ ምድር እንሄዳለን ብለው የሚጠባበቁ ሰዎች ናቸው ከዚህ ያለፈ ነገር ግን በህይወታቸው ውስጥ እግዚአብሔር እንዲህ ሊያደርግ ይችላል ብለው የሚያስቡት የሚያልሙትም ነገር አልነበራቸው መጽሐፍ ቅዱሳችን ግን እግዚአብሔር ሩቅ አስቦ የሚሰራ እንደሆነ እግዚአብሔር ዘላለምን ተመልክቶ የሚሰራ አምላክ እንደሆነ ግን በዚህ ክፍል ላይ እንረዳለን በዚህ ክፍል ላይ ንጉሱ አስጢንን ወደ ንጉሱ ክብር ግብዣ እንድትመጣ በላከባት ጊዜ ፈቃደኛ አልነበረችም ይላል እምቢ አለች ይላል አልመጣም አለች ይላል ወንዶች ሁሉ በዛ ስፍራ በሰከሩበት ጊዜ ሰዎች ሁሉ ከቁጥጥር ውጭ በነበሩበት ጊዜ እሷ በዛ ስፍራ ላይ መታየት አልፈልግም አለች ይላል ንጉሱ ተቆጣ ተናደደ ይላል እና የቁጣውና የንዴቱ ሁኔታ በባለመዋሎቹ ፊት የንግስቲቷን ነውር ንጉሱ ለነሱ ነገራቸው ይላል እና ጉባኤ ተሰበሰበ ይሄ ንጉሱ ባህል ነበር አንድ ችግር ሲፈጠር ከባለመዋሎቹ ጋር መምከር ስለዚህ ባለሟሎቹ ይሄ የሆነው ችግሩ የእሷ ብቻ አይደለም አንተም ብቻ አይደለም የናቀችው አገሩን ነው የናቀችው ብለው ነገሩን በጣም ካፒታላይዝ ሲያደርጉት ታያውታላችሁ አልመጣም ያለችው ለግብዣው ቦታ ነው ግን ያንን ካፒታላይዝ አድርገው ይሄ ጉዳይ ያንተና የእሷ ጉዳይ ብቻ አይደለም ይሄ ጉዳይ በህዝቡ መካከል ወንዶችን ሴቶች እንዲያዋርዷቸው ሚስቶች ባሎቻቸውን እንዲንቋቸው በህዝብ መካከል ኦርደር እንዳይኖር የሚያደርግ ነገር ነው የተፈጠረው ስለዚህ አንተ ጣልቃ ገብተ ነገሩን ማስተካከል መቻል አለበት ስለዚህ ንግስት አስጢን ከቦታዋ ላይ ትነሳ የሚል አዋጅ ታወጀ ይላል ይሄም አዋጅ ንጉሱ ባለበት ንጉሱ በሚገዛው ግዛት ሁሉ እንዲነገር ይሄንን ውሳኔ የእሱ ባለመዋች ባለስልጣኖች ወሰኑ ብሎ የእግዚአብሔር ቃል ይናገራል ይህን ጊዜ ነው በጣም የሚያስገርመው ነገር ንግሥት አስጤን ከሥልጣኗ ላይ እንድትነሳ ይሄ ጉባኤ ሲወስንባት ማን እንደሚተካ ግን ገና የተወሰነ ነገር የለም በማንም አይምሮ ውስጥ እስራኤልን የሚታደግ ሰው ወደዚህ ስፍራ ይመጣል ብሎ ያሰበ የለም ምክንያቱም የእግዚአብሔር እጅ ገና በሰዎች መካከል ተገልጣ የእግዚአብሔር ፍቃድ ምን እንደሆነ ሰዎች ያልተረዱበት ጊዜ ነበር እንደውም በእስራኤል ላይ ይደርስ የነበረው መከራ ገና አልተጀመረም ነበር ገና ጥንስሱም ስለዚህ እግዚአብሔር ነገር ከመሆኑ አስቀድሞ የሚሰራ ነገር ድንገተኛ እንዳልሆነ እግዚአብሔር ባሰበው ነገር ውስጥ እኛ ተሳታፊ እንድንሆን እግዚአብሔር በመከራ ጊዜ ሳይሆን ከመከራ በፊት እኛን በመከራው ጊዜ መውጫ እንድንሆን አዘጋጅቶ ሊሰራን የሚፈልግ አምላክ እንደሆነ እንድንረዳ እግዚአብሔር ይፈልጋል እና እግዚአብሔር በዚህ ስፍራ ላይ ስንመለከተው ነገሮችን የሚከናወኑበትን ነገሮች የሚሆኑበትን ነገር እግዚአብሔር የሚያደርገው በራሱ መንገድ እንደሆነ መጽሐፍ ቅዱሳችን ይናገራል በቤተ መንግስት ውስጥ ቀውስ ተፈጠረ ይላል በንጉሱና በንግስቲቱ መካከል አለመግባባት ተፈጠረ አለመከባበር ኦርደር አለመጠባበቅ ተፈጠረ ይላል ይሄ አጋጣሚ የእግዚአብሔር ዘላለማዊ ቅድ ወደዛ ስፍራ ለመግባት መንገድ እየጠረገ እንደሆነ ያስተዋለ ሰው ግን አልነበረም አንድ ቦታ የሆነ ነውጥ ሲፈጥር አንድ ቦታ የተበላሸ ነገር ሲገኝ እግዚአብሔር እጁን ለማስገባትና ያንን የተበላሸን ነገር የፍቃዱ መገለጫ አድርጎ ሊጠቀምበት እንደሚፈልግ እንድናስብ እግዚአብሔር ይፈልጋል እና ቤተ መንግስት የነበረው ነውጥ ቤተ መንግስት መካከል የነበረው ረብሻ በዛ ውስጥ ያለው አለመታዘዝ አለመታዘዝና መተረማመስን እግዚአብሔር የክብሩ መገለጫ አድርጎ ሊጠቀምበት እንዳለ በጊዜው የተረዳ ሰው አልነበረም ስለዚህ ዛሬ ምን ከርጅ ላረጋችሁ ፈልጋለሁ አሁን ባለንበት ሁኔታ ውስጥ ሰው ሁሉ እየተናወጠ እንዳለ ሁሉ ሰው እየተረበሸ እንዳለ አውቃለሁ አንዳንዶች ይናገራሉ ይሄ የእግዚአብሔር ፍርድ ነው ብለው ሲናገሩ ሰዎችን ሰምቻለሁ መጽሐፍ ቅዱሳችን እንደሚናገር ወገኖቼ እግዚአብሔር በክርስቶስ ኢየሱስ ያላመኑ ሰዎች አሁን ዛሬ ተፈርዶባቸዋል ነው የሚለው አለም በፍርድ ውስጥ ነው ያለችው እግዚአብሔር ሌላ ፍርድ አይደለም ያመጣው ኦረዲ ኢየሱስም በማያምኑ ሰዎች መካከል ከፍርድ በታች እንደሆኑ ይናገራል ስለዚህ እነሱን ለመፍረድ እግዚአብሔር ሌላ ቁጣ ሊጨምር አያስፈልግም ይልቁንም ጠላት በሚያስነሳው ቁጣ ውስጥ እግዚአብሔር ብዙዎችን ወደ ቤቱ ለመመለስ ብዙዎችን ወደ ራሱ ለማስጠጋት ይሄንን አስቸጋሪ ጊዜ ሰዎች በእርሱ ውስጥ ሆነው እንዲያልፉ የእውነትን ነገር እንዲረዱ ከሰው አቅም ከሰው ችሎታ በላይ የሆነን ነገር መልስ የሚሰጥ እግዚአብሔርን ሰዎች ሁሉ አይኖቻቸውን ወደ እርሱ እንዲያቀኑ እግዚአብሔር ይህንን እድል እንደሚጠቀም ላሳስባችሁ እፈልጋለሁ እኛ በዚህ ጊዜ አይዟችሁ ብለን ልናጽናና ሳይሆን በነገር መካከል ጣልቃል እንገባ የምናጽናናው በክርስቶስ በኩል የሚመጣውን እሱም በማመናችን ምክንያት የሚመጣውን መከራ በክርስቶስ ከመሆናችን የተነሳ ይሄንን እውነት ለማስጣል በሚደርስብን መከራ ነው አንዳችን ሌላችን እንድናጽናና የተጠራ ነው በዚህ ጊዜ ግን ማጽናናት ሳይሆን በምድር መካከል ጣልቃ ገብተን የጨለማውን ኃይል እንድንገፍ የበሽታን ኃይል ለመስበር የእግዚአብሔር ጣት በምድራችን እንድትገለጥ እንድንጠራ ግን እግዚአብሔር ይፈልጋል ስለዚህ መዘጋጀት ያለብን በዚህ አቅጣጫ ነው ለመጽናናት ሳይሆን ጣልቃ ለመግባት እግዚአብሔር እኛን እንደሚፈልገን በዚህ መንገድ እንድንረዳ የእግዚአብሔር መለኮታዊ እጅ በምድራችን ላይ በዓለማችን ላይ እንድትገለጥ እግዚአብሔር በእኛ በኩል ሊሰራ ያለው የዘላለም ሀሳብ እንዳለ አስበን እንድንዘጋጅ እግዚአብሔር ይፈልጋል አሁን ያለንበት ሁኔታ ሰው ሁሉ በቤቱ ይቀመጥ የተባለበት ጊዜ እንደሆነ አውቃለሁ ሰው ሁሉ ከቤቱ እንዳይወጣ ሰው ሁሉ ስራ ቁሞ በቤቱ እንዲቀመጥ በአለም ላይ በተለያዩ ከተሞች ይሄ አዋጅ እየታወጀ ነው ለብዙዎች ይሄ የፍርሃት መጨረሻ ነው ለእኛ ግን እንደሱ አይደለም ነገር የሚሄደው በቤታችን ውስጥ አምልኮ እንዲጀመር በቤታችን ውስጥ የእግዚአብሔር ሰማያዊ የሆነ ክብር በቤታችን ውስጥ እንዲመጣ እግዚአብሔር እንደገና ህዝቡን በቤት ውስጥ ለማነቃቃት እግዚአብሔር ሊጠቀምበት እንደፈለገ እንድናስብ ወገኖቼ ይፈልጋሉ በቤታችን መቀመጣችን በቤታችን የፈረሰውን ያንን መሰጉያ እንድናድስ እግዚአብሔር ይፈልጋል በቤተሰብ መካከል የፈረሰውን ግንኙነት እግዚአብሔር ሊያድስበት እግዚአብሔር የክብሩ መገለጫ ሊያደርግበት መነቃቃት ሊመጣ ከቤታችን ነገር እንዲጀምር ነገር ከቤታችን እንዲጀምር እግዚአብሔር ይሄን ጊዜ እንደሰጠን አስባለሁ። ስለዚህ እንደፈሩ ሰዎች ብቻ ሳይሆን በቤታችን ያለው መሰዊያ በቤታችን የእግዚአብሔር ክብር ተገልጦ ከዛ በኋላ እግዚአብሔር በብዙ መነቃቃት በአደባባይ ሊያቆመን ወዶ እግዚአብሔር የስፍራ ለውጥ ሊያደርግ እግዚአብሔር ወደ ፖዚሽናችን ሊመልስ የረከሰውን የማይረባውን የማይጠቅመውን ነገር እግዚአብሔር ከቤቱ እያስወገደ ቤተክርስቲያንን ወደ ክብር ሊያመጣ እግዚአብሔር የሚሰራበት መንገድ እንደሆነ እርግጠኛ እናገራለን ስለዚህ የእግዚአብሔር ቃል እንደሚል እዚህ ቤተ መንግስት ውስጥ ሁከት ሲፈጠር ቤተ መንግስት ውስጥ አለመግባባት ሲፈጠር አዋጅ ወጣ ይላል አዋጁ እችኛዋ የንጉሱን ትእዛዝ እማትሰማ ስፍራ ትልቀቅ ነው እግዚአብሔር ዛሬ በዚህ አሁን ባለንበት ሁኔታ ውስጥ ነገሮችን ስፍራ እያስለቀቀ እንደሆነ አምናለሁ የጣሊያን ጠቅላይ ሚኒስትር ምድራዊ የሆነውን ነገር በሙሉ ጨርሰናል አሁን እርዳታ ከሰማይ ነው የምንጠብቀው ብሎ ተናገረ እውነቱን ነው ስለዚህ የምድር መፍትሄ ሁሉ እያለቀ ነው ብዙዎች የሞት ፍርሃት ውስጥ ነው ያሉት አንድ ነገር ግን እንድናውቅ እግዚአብሔር ይፈልጋል በዚህ ሁኔታ ውስጥ እግዚአብሔር ግን በዙፋኑ አለ ስሙ ለዘላለም ይባረክ እግዚአብሔር ግን ዛሬም በዙፋኑ ዛሬም በክብሩ ዛሬም በስልጣኑ ይሄንን ቀዳዳ ይሄንን አጋጣሚ እግዚአብሔር ክብሩን ለመግለጥ እንደሚጠቀምበት እንድናስብ ግን እግዚአብሔር ይፈልጋል ቤተ መንግስት ውስጥ የተፈጠረውን ችግር እግዚአብሔር አስቴርን ወደ ቤተ መንግስት አምጥቶ ገና ያልታወጀውን የአይሁድን የሞት አዋጅ ለመገለበጥ ስፍራ ሲያዝዝ እንደምናይ ሁሉ ዛሬኛ ባይገባንም ቤተ ክርስቲያን ስፍራ በለቀቀችበት ስፍራ እግዚአብሔር መልሶ ወደዛ ፖዚሽን ለማምጣት ታሀድሶን ከቤታችን ሊያስጀምረን መነቃቃትን ከቤታችን ሊያስጀምረን አስቦ እግዚአብሔር በዚህ መንገድ እንድንደራጅ በዚህ መንገድ እይታችንን እንድንቀይር ከፍርሃት ይልቅ የእግዚአብሔር ክብር የሚመጣበትን መንገድ ለማግኘት እውነተኛ ንስህን እንድንገባ ስፍራችን ተመልሰን እንድንይዝ እግዚአብሔር ይህን ድል ሊጠቀምበት እንደወደደ አስባለ እና እግዚአብሔር በዚህ ወቅት ሲሰራ የምናየው አንዱ ትልቁና መሰረታዊ ነገር ይሄ እንደሆነ አያለሁ ይሄንን ለመስራት እግዚአብሔር የሄደበት መንገድ ደግሞ በጣም ያስገርማል አስቴርን ስንመለከት እናት አባቷ የሞቱባት የተቃና ኑሮ የሌላት በልጅነቷ በመከራ ህይወት ውስጥ ያለፈች በምርኮ ምድር የተወለደች በዛም ስፍራ ደግሞ አጎቷ እንዳባት ሆኖ እንዳሳደጋት ከሰው የተለየ ነገር እንደሌላት እንደ ማንኛውም በድሜዋ እንዳሉ ሴቶች በዛ ምድር ውስጥ የምትኖር ሴት እንደሆነች እናያለን ምንም የእኔ የምትለው ብቃት የሌላት የእኔ የምትለው ነገር የሌላት ግን በእግዚአብሔር እይታ ውስጥ ለምንም ነገር የማትበቃውን በምርኮ ምድር ያለችን ሴት እግዚአብሔር አጀንዳ ውስጥ በእግዚአብሔር ዘላለማዊ ቅድ ውስጥ በእግዚአብሔር ሀሳብ ውስጥ በእግዚአብሔር ፕሮግራም ውስጥ ግን አስቴር ነበረች ጌታ ስሙ ይባረክ ስለዚህ እግዚአብሔር ለእያንዳንዳችን ፕሮግራም አለው ልላችሁ ፈልጌ ነው ነገር የሚያናውጥ ነገር አለማችንን ምድራችንን ሲገጥማት የእግዚአብሔር ፕሮግራም በእኛ ህይወት ውስጥ የሚገለጥበት የእግዚአብሔር አጀንዳ በእኛ ህይወት ውስጥ የሚገለጥበት ስፍራ ውስጥ ሊያስገባን እግዚአብሔር በስውር እየሰራ እንደሆነ ላሳስባችሁ ፈልጋለሁ በአስቴር ህይወት ውስጥ የሆነው ነገር ይሄ ስለሆነ የአርጤክሲስን እንቅስቃሴ የአርጤክሲስን እርምጃ ስንመለከት በብስጭት ያደረገው ነው ይላል እግዚአብሔር በተበሳጭ ንጉስ የወጣውን አዋጅ የተረጋጋው እግዚአብሔር በዙፋኑ ያለው እግዚአብሔር ለጽድቅና ለመልካም ህዝቡን ለመታደግ ደግሞ እግዚአብሔር በዛ ስፍራ በዛ በተከፈተው ቀዳዳ እግዚአብሔር ሲገባ እናየዋለን እና አዋጅ ወጣ ይላል እና አዋጁ እች ሴት ስፍራ እንድትለቅ ነው ወገኖች ይሄ በሽታ ስፍራ የሚያስለቅቅ ነው ጌታ ስሙ ይባረክ ስፍራ መያዝ የሌለባቸው ሰዎች የሰው እውቀት እስከ መጨረሻ ጥግ ደርሷል በተባለበት በዚህ ዘመን ሰዎች በአለም ላይ ሊያደርጉ የሚችሉት በጣም ትላልቅ ነገር አለ ሁሉን ነገር ለማድረግ አቅሙ አለን ብለው በሚያስቡ በጣም ትልልቅ በሆኑ አገሮች መካከል በጣም ቀላል የምትባል ቫይረስ አለምን ሁሉ እንደዚህ እንዳወከች እናያለን ይሄንን የሚያሳየን ትልቁ ነገር ለእኔ የሚያሳየኝ የሰው ትልቅ እንደሌለው የአገር ትልቅ እንደሌለው ትልቁ እግዚአብሔር ብቻ እንደሆነ እንድናስብ ነው አርጤክሲስ ቤተ መንግስት ውስጥ ችግር የተፈጠረው ትልቅ ነኝ የሚል ንጉስ የትልቅነቱን ክብር ለመግለጥ በፈለገ ጊዜ የራሱ ቤተ መንግስት እንደተናወጠ ዛሬ የምድር ታላላቆች ነን የሚሉ ሰዎች በተናወጡበት ጊዜ መፍትሄ የሚመጣው ከእግዚአብሔር ቤት ነው ስሙ ለዘላለም ይባረክ ስለዚህ እግዚአብሔር በዚህ መንገድ እንድንረዳው በዚህ መንገድ ነገሩን እንድናይ እግዚአብሔር ይፈልጋል አስጢን ባለመታዘዝ ምክንያት ቤተ መንግስቱን ለቃ ስትወጣ እግዚአብሔር አስቴርን ደግሞ በጓዳ እያዘጋጀ ነበር አጎቷ መርደኪዎስ በቤት እሷን የእግዚአብሔርን እውቀት የእግዚአብሔርን እውነት እየመገበ ያሳደጋት እየተንከባከበ የእግዚአብሔርን እውነት እየገለጠ ያሳደጋት እንደሆነ በዚህ ክፍል ላይ እንረዳለን እና እግዚአብሔር ሰዎችን እያዘጋጀ ነው ልላችሁ ፈልጌ ነው የሚታየው ነገር ጨፍ ቢሆንም የሚታየው ነገር መፍትሄ የሚሰጥ ነገር መስሎ ባይታይም እንኳን እግዚአብሔር ግን የሚሰራው ነገር የሚሰራው በራሱ ፕሮግራም በራሱ አጀንዳ በራሱ ጊዜ እንደሆነ እንድናስብ እግዚአብሔር ይፈልጋል እግዚአብሔር በስውር ነገሮችን እያቀነባበረ ነገሮችን እያሰካካ ነገሮችን እያያያዘ እንደሆነ በዚህ ባስቴር መጽሐፍ ውስጥ እናያለን እኛ ጌታ ነገርን የሚሰራው ከሆነ በኋላ ሳይሆን ነገር ሳይፈጠር በፊት እግዚአብሔር ነገሮችን መስራት ጀምሯል ስሙ ለዘላለም ይባላል እግዚአብሔር በስውር ሲያዘጋጅ እኛ እስከሚገለጥ ድረስ ጊዜ ይፈጅብናል ነገሩን ለመረዳት መጽሐፍ ቅዱሳችን ሲናገር በግብፅ አገር ረሃብ ከመሆኑ በፊት እግዚአብሔር ዮሴፍን ወደ ግብፅ እንደላከው መጽሐፍ ቅዱስ ይናገራል ወንድሞቹ ናቸው በተንኮል የላኩት ግን እግዚአብሔር ነፍስ ለማዳን ከብዙ ጊዜ በፊት ከእናንተ አስቀድሞ እኔን ላከኝ አለ ዮሴፍ ዳንኤል በምርኮ ምድር እያለ የእግዚአብሔር ታላቅነት እንዲገለጥ እግዚአብሔር ወደዛ ወደ መንግስት ስልጣን አወጣ ብሎ ይናገራል ስለዚህ እግዚአብሔር በፕሮግራም የሚሰራ አምላክ ነው በእቅድ የሚሰራ አምላክ እንደሆነ መጽሐፍ ቅዱሳችን ይናገራል ስለዚህ እግዚአብሔር በስራው የታመነ አምላክ የወደደውን በወደደውና በፈለገው ጊዜ ማድረግ የሚችል ምንም ነገር ከእግዚአብሔር ቁጥጥር ውጪ እንደማይወጣ በዚህ እንድንረዳ እግዚአብሔር ይፈልጋል አንድ እርግጠኛ መሆን ያለብን ነገር እግዚአብሔር የምናልፍበትን ሁኔታ ያውቃል መቸገራችንን መጨነቃችንን መታወካችንን መታመማችንን እግዚአብሔር ያውቃል ልንነግረው አንችልም እሱ ፈጽሞ አይሰራም አይረሳም ግን እግዚአብሔር በስራ ላይ ነው ብሎ ይናገራል ለኔ ነው ያልታወቀኝ ለእናንተ ነው ያልታወቀው እንጂ እግዚአብሔር ግን በስራ ላይ እንደሆነ እግዚአብሔር ቃል ይናገራል ስለዚህ ምልላችሁ ነው አንድ አራት ነገሮችን ልናገርና ልጨርስ ምንድን ነው ከዚህ የምንማረው ነገር የአስቴርን የመጀመሪያው ምዕራፍ ስንመለከት ምንድን ነው ከዚህ ክፍል የምንረዳው ስንል የመጀመሪያው እግዚአብሔር በስራ ላይ መሆኑን ነው ሰዎች እግዚአብሔር እየሰራ እንደሆነ አይታያቸውም ሰዎች የእግዚአብሔር ስራ እየተገለጠ መሆኑን ሊረዱት ከሚችሉት በላይ ነው እየሆነ ያለው ነገር በሐዛብ ቤተ መንግስት ውስጥ የተፈጠረ ችግር ነው በዛ ውስጥ የእግዚአብሔር ጣት በምን መንገድ ልትገለጥ እንደምትችል ሰው መገመት አይችልም እግዚአብሔርም ደግሞ ነብይ ልኮ አልነገራቸውም ሌላ ጊዜ እንደሚያደርገው ግን እግዚአብሔር በራሱ ፍቃድ ሰዎችን እነሱ በማያውቁት መንገድ ለዚህ ነገር እያመቻቸ በስራ ላይ መሆኑ እንረዳለን ስለዚህ ዛሬም እግዚአብሔር በስራ ላይ ነው ልላችሁ ፈልጌ ነው እየሆነ ባለው ነገር አለምን ባስጨነቀው ነገር ላይ እግዚአብሔር እስካሁንም በስራ ላይ እንደሆነ እንድናውቅ በዚህም እንድናርፍ እግዚአብሔር እንድንረዳ ይፈልጋል ሌላ ሁለተኛ ማወቅ ያለብን እግዚአብሔር በዚህ ስፍራ ላይ ቤተ መንግስት ሲናወጥ ወደ ቤተ መንግስት የሚመጣ ሰው እግዚአብሔር ገና ከሩቅ አይቶ እያዘጋጀ እንደነበረ እግዚአብሔር ሁልጊዜ የተበላሸን ነገር ለማስተካከል ሰዎችን እንደሚጠቀም የእግዚአብሔር ቃል ይናገራል በአስጤን ምክንያት የተለቀቀውን ስፍራ አስቴር ወደ ቤተ ሄዳ ያንን ስፍራ ተቆጣጥራ ህዝቧን እንድትታደግ እግዚአብሔር ከዘመናት በፊት አይቶ ይሰራ ነበር ስለዚህ እግዚአብሔር ሁልጊዜ በምድር ላይ ያለውን ሁኔታ ለመቀየር እኔና እናንተን እንደሚጠቀም እግዚአብሔር ሁልጊዜ ሰው ፈላጊ እንደሆነ ሰዎችን እየተጠቀመ ፍቃዱን እንደሚፈጽም ይሄን እንድንረዳና ራሳችንን ለዚህ እንድናዘጋጅ እግዚአብሔር ይፈልጋል መፍትሄ ከሌላ ቦታ ሳይሆን መፍትሄ የሚመጣው ከእግዚአብሔር ዘንድ ነው ያ እግዚአብሔር ደግሞ እኔንም እናንተንም እንደሚጠቀም አስበን እንድንዘጋጅ እግዚአብሔር ይፈልጋል ሌላው ሶስተኛው ነገር እንድንረዳ እግዚአብሔር የሚፈልገው ነገር ዘገየብን ለምንል እግዚአብሔር የት አለ ይሄ ሁሉ ዓለም ስትናወጥ ዓለም ስትጨነቅ የት አለ እግዚአብሔር ለሚል ሰው እግዚአብሔር ዛሬም በስውር እየሰራ ያለ አምላክ መሆኑን እግዚአብሔር በራሱ ፕሮግራም በራሱ ቅድ የሚሰራ ጌታ እንደሆነ እግዚአብሔር የዛሬም ብቻ ሳይሆን የዘላለም ነገር አይቶ እንደሚሰራ እንድንረዳ እግዚአብሔር ይፈልጋል እኛ የለተለት ጉዳይን የሚያስጨንቀን እግዚአብሔር ግን የዘላለምን ነገር አቅዶ ይሰራል ስሙ ለዘላለም ይባረክ ስለዚህ እግዚአብሔር አሁን በሚሆንብን ነገር ላይ አለ እግዚአብሔር ብለው ለሚያነሱ ሰዎች እግዚአብሔር ዛሬም በስራ ላይ ነው እግዚአብሔር እኛን ተጠቅሞ ነገር መለወጥ ይፈልጋል እግዚአብሔር የዛሬን ሳይሆን የዘላለሙን ነገር አይቶ እንደሚሰራ አውቀን በዚህ መንገድ እንድንሄድለት ይፈልጋል ሌላው አራተኛው እግዚአብሔር ቅሬታዎች እንዳሉት ነው ይሄ በጣም የሚያስደንቀኝ ክፍል ነው ሕዝበ እስራኤል ቤተ መቅደሱን ለመስራት ወደ ኢየሩሳሌም የመጀመሪያው ግሩፕ ተጉዟል። ቤተ መቅደሱን ለማደስ ያ የፈረሰውን የእግዚአብሔርን ቤት ለመስራት እንደገና ተሀድሶ እንዲመጣ ጠላት ያፈረሰው ነገር እንደገና ተስተካክሎ እስራኤል ወደዛ ዛ ስፍራውን ወደምትይዝበት ቦታ እንድትመጣ የመጀመሪያው ግሩፕ ሄዷል ቅሬታ ተብሎ ደግሞ በዚህ ስፍራ የተቀመጠው በምርኮ ምድር የቀሩትን ደግሞ እግዚአብሔር በአንድ ቤተሰብ ምክንያት በኩል አልፎ ያንድ ጠላት የሚያቅድበትን እቅድ እግዚአብሔር እንዴት አድርጎ ሊያከሽፍ ሰዎችን ወደዛ ስፍራ እንደሚያስገባ ስለዚህ ጉዳዩ ያለው ኢየሩሳሌም ከመሄድ ጋር ብቻ የተገናኘ ሳይሆን በአዛብ መንግስታት መካከል ሆኖ በእስራኤል የሚደረገውን ተሀድሶና እንቅስቃሴ የሚያጨናግፈውን ዋናውን ስራ ለማፍረስ እግዚአብሔር ደግሞ ቅሬታዎቹን በሐዛብ መንግስታት ውስጥ ደግሞ እንደሚያስቀምጥ በዚህ ክፍል ላይ እናያለን ስለዚህ እግዚአብሔር ሁልጊዜም ቅሬታዎች አሉት ፍቃዱን የሚያደርጉ የሱን የልቡን ሐሳብ የሚፈጽሙ ህዝቡን የሚታደጉትን ሰዎች እግዚአብሔር በተለያየ ስፍራ በተለያየ ጊዜ በተለያየ ኮንትኔት አስቀምጦ የሚጠቀም አምላክ እንደሆኑ እንድናውቅ እግዚአብሔር ይፈልጋል ይሄ በጣም የሚያስገርም ነገር ነው እግዚአብሔር በዘመናት መካከል ስራውን ሲሰራ ታሪክ አለው እግዚአብሔር ሁልጊዜ ይሄንን ክፍል ስንጀምር ባርጤክሲ ዘመን እንደዚህ ሆነ ብሎ ነው የሚናገረው የሆነ ነገር ነው የሚነግረን በአንድ ወቅት በታሪክ አጋጣሚ አሁን ያለንበት ሁኔታ ታሪክ ሆኖ ይነገራል ይሄ ታሪክ ግን ታሪክ ሆኖ ሲነገር ታሪኩን የቀየረ እግዚአብሔር በእንደዚህ አይነት መንገድ የህዝቡን እንቆቅልሽ የፈታ እግዚአብሔር ተብሎ ለትውልድ የሚተላለፍ ታሪክ እግዚአብሔር በዚህ ዘመን እንደሚጽፍ አምነን እንድንጠብቅ ጌታ ይፈልጋል የትላንትናን ታሪክ ምናወራ ብቻ ሳይሆን በአስቴር ዘመን የሆነውን ታሪክ ዛሬ የምንነጋግረው በእኛ ዘመን የሚሆነው ታሪክ ለሚመጣው ትውልድ እንዲተላለፍ እግዚአብሔር በእኛ ዘመን ታሪክን ይለውጣል ስሙ ይባረግ አሁን ያስፈራራን አሁን በፊታችን የቆመ ተግዳሮት ሆነ የወጣን ነገር የሚሰብር መለኮታዊ እጅ በመካከላችን ልትገለጥ እግዚአብሔር ነገሮችን እየሰራ እንደሆነ ላሳስባችሁ ይፈልጋለሁ ምንድነው ዛሬ ልተውላችሁ የምፈልገው ትልቁ ነገር እግዚአብሔር ይፈልገናል ልላችሁ ይፈልጋል ዓለም ስትታወቅ አለም ስትረበሽ መሄጃ የላትም ቢታወኩ ቢረበሹ መሄጃ ስለሌላቸው ነው እኛ ግን ቅድም እንዳልኳችሁ ስፍራችን በሰማይ በአብቀኝ ከክርስቶስ ኢየሱስ ጋር ተሰውረናል በዚህ ምድር ደግሞ በቤተ ክርስቲያን በኩል እንድንገለጥ ደግሞ እግዚአብሔር እድል ሰጥቶናል ስለዚህ ከላይ ያለው ፖዚሽናችን ጤናማ ከሆነ በዚህ ምድርም ያለው ስፍራችን ጤናማ እንዲሆን እግዚአብሔር ይፈልጋል በክርስቶስ ኢየሱስ በሰማይ ስፍራ ያለን ያ ክብር በዚህ ምድር ላይ እንዲገለጥ ጌታ ፈልጓል ፍቃድ በሰማይ እንደሆነች እንዲሁ በምድር ትሁን የምንለው ለሱ ነው ያ በሰማይ ያለው የእግዚአብሔር መለኮታዊ ሐሳብ ዛሬ በምድር ላይ እንድንገልጠው እግዚአብሔር እኛን ጠርቶናል ስለዚህ እንደ ቤተ ክርስቲያን እንዴት ነው በዚህ አደገኛና አስቸጋሪ በሆነ ጊዜ ሰዎችን ግራ ባጋባ ጊዜ እንዴት ነው ቤተ ክርስቲያን ወደ ስፍራው መምጣት የምትችለው እንዴት ነው ያንን ፖዚሽን መልሰን አተይን ማድረግ የምንችለው አጀንዳችን መስተካከል መቻል አለበት እግዚአብሔር የጠራን መለኮታዊ የሆነ የልቡ ፍቃድና ሀሳብ የሚገለጥባት ቤተ ክርስቲያን በገዥነት በዚህ ምድር ላይ እንድትገለጥ እግዚአብሔር ፈልጓል ስለዚህ ከቤተ ክርስቲያን የማይረባ የእግዚአብሔር አጀንዳ የሌለበት ሰው ሰው የሚሸት ነገር ከቤተ ክርስቲያን እንዲወጣ እግዚአብሔር ይፈልጋል ያ ነው ወደ ስፍራ መያዛችን የሚያመጣ ነው አስጢን የናቀችውን ስፍራ አስቴር ልትገባበት እግዚአብሔር ያዘጋጅ ነበር ዛሬ ቤተ ክርስቲያን ውስጥ ሰዎች ንቃው እግዚአብሔርን በሚመጡበት መንገድ እግዚአብሔር ነገርን ሽፍት ለማድረግ የተነሳበት ጊዜ ነው ብዬ አስባለሁ እግዚአብሔር ነገሮችን ይቀይራል እግዚአብሔር ሁኔታዎችን ይቀይራል ነገሮች ከመቀያቸው ሁኔታዎች ከመቀረያቸው በፊት ግን እግዚአብሔር ቤተ ክርስቲያንን ወደ ስፍራዋን ሊመልሳት ይፈልጋል እግዚአብሔር ቤተ ክርስቲያን ስፍራዋን ስትይዝለት እግዚአብሔር በቤተ ክርስቲያን በኩል ለምድር መፍትሄ አለው ስሙ ለዘላለም ይባረግ ስለዚህ እንድንነቃ እግዚአብሔር ይፈልጋል ቤታችን እንድናስተካክል ትዳራችን እንድናስተካክል ከልጆቻችን ጋር ያለውን ጤናማ ግንኙነት እንድናስተካክል ቤታችን የአምልኮ ቤት እንዲሆን ቸርች ብቻ ስንመጣ የምናመልክበት ሳይሆን የእግዚአብሔር ክብር በቤታችን መገለጥ እንዲጀምር የእግዚአብሔር ዘላለማዊ አጀንዳ ቤታችንን እንዲያስተዳድረው የእግዚአብሔር ህልውና የእግዚአብሔር ጌትነት ቤታችን ላይ በኃይል እንዲገለጥ እግዚአብሔር ፈልጓል ለዚህ ነው የሰበሰበን እግዚአብሔር ወደ ቤቱ ለዚህ ነው ይሄንን አጋጣሚ እግዚአብሔር ቤቱን ለማደስ ቤቱን ለማጥራት ቤቱን እንደገና ወደ ሪቫይቫል ለማምጣት እግዚአብሔር የወደደበት ጊዜ ነው ብዬ አስባለሁ አስጢር የምትለቃውን ስፍራ አስቴር የምትገባበት ተዘጋጅታ ስለነበረ መርዶኪዎስ አዘጋጅቷት ነበረ ተዘጋጅተናል ወይ እግዚአብሔር በእኛ ሊሰራ ያለው ነገር እንዳላስበን መጽሐፍ ቅዱስ ወገኖች እግዚአብሔር ሩቅ አይቶ እንደሚሰራ ነግሬያችኋለሁ መጽሐፍ ቅዱሳችን ላይ ስና እግዚአብሔር የአንድ ቀን ጉዳይ አይደለም አጀንዳው የዘላለም ነገር ላይ ነው እግዚአብሔር እየሰራ ያለው ስለዚህ ለነገራችሁ እፈልጋለሁ በእኛ ህይወት ውስጥ በእኛ ታሪክ ውስጥ በእኛ ትውልድ ውስጥ እግዚአብሔር ምን ሊሰራ እንደወደደ አስበን እንድንዘጋጅ እግዚአብሔር ይፈልጋል ምንድን ነው የሚያደርገው ላይገባን ይችላል እግዚአብሔር ጊዜው ሲደርስ ነው ነገርን የሚገልጠው አስቴር ነገር አልገባትም አስቴር ምን እየሆነ እንደሆነ አታውቅም ግን ጊዜው ሲደርስ ወቅቱ ሲሆን እግዚአብሔር የሚሰራበት ጊዜ ሲደርስ ግን አስቴር ወደ ስፍራዋ ትመጣለች ስለዚህ ዛሬ ኢንካሬጅ ላረጋችሁ ፈልጋለሁ እግዚአብሔር ይፈልገናል እግዚአብሔር መቼም በማን የት ምን እንደሆነ ላይገባን ይችላል ግን ስፍራችን ላይ ስንሆን እግዚአብሔር ነገሩን ሁሉ ይገልጣል ስሙ ለዘላለም ይባረክ ባስቴር መጽሐፍ የመጀመሪያ ምዕራፍ ውስጥ የምናየው እሱን ነው እግዚአብሔር ስፍራ ሲያስለቅቅ ስፍራ መያዝ የሚገባቸው ደግሞ ወደ ስፍራው እንዲመጡ ነገርን እግዚአብሔር መንገድን እየጠራረገ በሰዎች ድካም ምክንያት የተፈጠረውን መናወጥ የእግዚአብሔር መለኮታዊ ቅድ እንዲፈጸምበት እግዚአብሔር ስራውን ሊገልጥ የወደደበትን ሀሳብ እግዚአብሔር እየጀመረ እንዳለ የሚያሳይ ክፍል ነው ስለዚህ ምልላችሁ ፈልጌ ነው ወገኖቼ ስፍራችንን እንያዝ በሰማያዊውም ስፍራ በምድራዊውም ስፍራ እግዚአብሔር የሰጠንን ፖዚሽን ጠብቀን እንድንኖር እግዚአብሔር ይፈልጋል ከኃጢአት ጋር ጨዋታ እናቁ ይሄ የመጨረሻው ዘመን ነው ሀጢአት ጋር እቃቃ መጫዋት እግዚአብሔር አይፈቅድም ከዚህ ሰዓት በኋላ ቤተ ክርስቲያኑን ሊያጠራትና የቤተ ክርስቲያንን ክብር ወደ ነበረችበት ሊመልስ እግዚአብሔር የፈለገበት ጊዜ ነው በውሸተኞችና በእውነተኞች መካከል ልዩነት ለመፍጠር እግዚአብሔር የሚሰራበት ጊዜ ላይ ነው የእግዚአብሔርን የሰጣቸውን ስፍራ በናቁና እግዚአብሔር ባስቀመጣቸው ስፍራ እግዚአብሔርን በሚያከብሩ ሰዎች መካከል ልዩነትን ለመፍጠር እግዚአብሔር ሊሰራ ደጁን እያንኳኩ ያለበት ጊዜ ነው አስጢን የያዘችውን ስፍራ የናቀችበት ለንጉሱ መታዘዝ ቢያለችበትን ስፍራ አስቴር ግን ልትገባበት ነው ስለዚህ ወገኖች እግዚአብሔር ልዩነትን ሊያመጣ እግዚአብሔር ስፍራችንን መልሰን እንድንይዝ ቤታችንን እንድናስተካክል ይሄ የማስጠንቀቂያ ደውል ነው ብዬ አስባለሁ ምን ሊመጣ መነቃቃት ሊመጣ እንደገና ተሀድሶ ሊመጣ እስራኤል እኮ ወደ ኢየሩሳሌም ከምርኮ የተመለሰው እኮ ቤተ መቅደሱን እንደገና አድሶ መሰውያውን አድሶ አምልኮ እንደገና ሊጀመር ያ የክብር ጌታ እንደገና ወደ ገብቶ ያ ህዝቡን ያለማመደው እግዚአብሔር ክብር በቤተ መቅደስ ውስጥ ተመልሶ ለመምጣት ነው ህዝቡ ጉዞ የጀመረው እግዚአብሔር በእኛም ህይወት ውስጥ ይሄን ሊያደርግ ወደዋል ስሙ ለዘላለም ይባረክ እግዚአብሔር ሊያድሰን እንደገና ክብሩ ወደሚገለጥበት ከፍታ ውስጥ ሊያወጣን ተመልሰን ስፍራችን ወደምንይዝበት ፖዚሽን እግዚአብሔር ላይ ወዷል ስለዚህ ፈቃደኞች ነን ወይ በዚህ ሐሳብ ውስጥ ነን ወይ አሁን በቤታችን ያለ ነው እግዚአብሔር እያደረገ ያለውን ነገር እየተረዳን ነው ወይስ እኛም ከሚታወኩት ሰዎች ጋራ ምን ሊመጣ ነው እያልን እየታወክን ምን እየሆነ ነው እያልን እየተጨነቅን ያለ ነው አንድ ነገር ልንገራችሁ ቀደም እንደነገርኳችሁ ዮሐንስ ወንጌል ምዕራፍ 16 የመጨረሻውን ቁጥር የሚጨርሰው በአለም ሳላችሁ መከራ አለባችሁ ብሎ ነው ከመከራ የጸዳ ህይወት የለም በአለማውያን ሁሉ የሚመጣ ነገር በእኛም ሊመጣ ይችላል ልዩነቱ ግን በግብጽ መካከል መቅሰፍት በሆነ ጊዜ በእስራኤል መካከል ግን ሰላም ነበረ ይላል በግብጽ ጨለማ በነበረ ጊዜ በጌሴም ምድር በእስራኤላውያን ሰፈር ግን ብርሃን ነበረ ይላል እግዚአብሔር የሚለይ አምላክ ነው ህዝቡን የሚጠብቅ አምላክ ነው ግን የእግዚአብሔር ዘላለማው አጀንዳ እኛ መጠበቅ ብቻ አይደለም ወደ ክብር ማውጣት ነው ስሙ ለዘላለም ይባረክ ከሞት መታደግ ብቻ አይደለም የእግዚአብሔር አጀንዳው የእግዚአብሔር አጀንዳው ቤተክርስቲያን ያላት ጉልበት በአለም በስልጣኖች በኃይላት መካከል ትገለጥ ዘንድ ነው ብሎ የእግዚአብሔር ቃል ይናገራል ስለዚህ እግዚአብሔር ሊገልጠን የወደደው ችግር ሲመጣ ኦፖርቹኒቲ እንደሆነ እንድናስብ እግዚአብሔር ይፈልጋል እኛን ወደ ፖዚሽናችን የሚያመጣን እኛ ወደ መገለጥ የሚያመጣን ነገር እንደሆነ እንድናስብ እግዚአብሔር ይፈልጋል ስለዚህ እግዚአብሔር የሰጠንን ይህንን ጊዜ በከንቱ አናበላሸው ልላችሁ ፈልጌ ነው ቤታችን ተቀምጠን ቴሌቪዥን በማየት ብቻ አናሳልፈው ፌስቡክ በማየት ብቻ ጊዜያችን አናቃጥለው ይሄ ጊዜ እንደ ቤተሰብ በእግዚአብሔር ፊት አብረን የምንጸልይበት በእግዚአብሔር ፊት ቃል የምናነብበት ባይብል ስተዲ ቤታችን የሚጀመርበት ከልጆቻችን ጋር የእግዚአብሔርን ፊት የምንፈልግበት ጊዜ እንዲሆን እግዚአብሔር ይፈልጋል ይሄንን ስናደርግ ወገኖች አትጠራጠሩ ከፍ ያለ ትልቅ ተሀድሶ አለማችንን የሚናውጥ አለማችንን ያንቀጠቀጠ አይደለም ችግር የመጣው አለምን ያሸበረ ወረርሽኝ አይደለም አለማችን ላይ መጣው እግዚአብሔር ይሄንን በሚበልጥ ደግሞ መነቃቃት አለማችንን ይጎበኛል ስሙ ለዘላለም ይባረክ ብዙ የተሐድሶን እንቅስቃሴዎችን ካያችሁ ከችግር በኋላ የሚመጡ ውጤቶች ናቸው ስለዚህ እግዚአብሔር አንድ ነገር ሊያደርግ ፈልጓል እኛን ቤታችን ውስጥ ሰርቶ ሊያወጣ ወደ ስፍራችን ሊመልሰን ስለዚህ ፈቃደኛ ከሆንን ሁላችን ወደ ስፍራችን እንመለስ ጌታ ኢየሱስ ስሙ ለዘላለም ይባረክ እንጸልያለን እስቲ ሁላችን ይሄንን እያስብን እንጸልያለን እግዚአብሔር እድል ሰጥቶናል እግዚአብሔር ጊዜ ሰጥቶናል የሆነ ነገር እያስለቀቀ እኛን ግን ወደ ሆነ ስፍራ እግዚአብሔር እያመጣን ነው ስፍራውን የያዘውን ነገር እያስለቀቀ እኛን ግን ክብር ወዳለበት ክብር ወደሚገለጥበት ፍቃዱ ወደሚፈጸምበት ነገር እግዚአብሔር እያመጣን ነው እሱን እሱን ነው የሚሸተኝ ወገኖች ነገር ስፍራ እየለቀቀ ስፍራ መያዝ የሌለበት ነገር በስፍራው ላይ የተቀመጠ ግን መሆን የሌለበትን ሰው እያስለቀቀ አስጢንን እያስለቀቀ አስጢንን ስፍራ እየነሳ አስቴርን ወደ ቤተ መንግሥት የሚያገባ ሥራ እግዚአብሔር በስውር እየሠራ እንደነበረ ሃሌሉያ ዛሬም በቤተ ክርስቲያን ውስጥ ያለ የማይረባ በቤተ ክርስቲያን ውስጥ ያለ የእግዚአብሔር ሐሳብ ያልሆነን ነገር እግዚአብሔር እያስለቀቀ እኛን ግን ወደ ክብር ሊያመጣን እኛን ግን ስፍራችንን ወደ መያዝ ሊያመጣን እግዚአብሔር በሥራ ላይነው ወገኖች የት ነው እግዚአብሔር አትበሉ እኛ ባለንበት እግዚአብሔር እኔ ጊዜ እስከ ዓለም ፍጻሜ ከናንተ ጋር ነኝ ስላለ ስለዚህ ይሄ ጌታ ለዚህ ጠርቶልን ክብሩ ለሚገለጥበት ነገር ኃይሉ ለሚገለጥበት ነገር እግዚአብሔር ጠርቶልን ከጥቂት ጊዜ በኋላ ከጥቂት ዘመን በኋላ ይሄ ዘመን በታሪክ ይጻፋል የዓለም ኢኮኖሚ ይሄን ያህል ወድቆ ነበር ይሄን ያህል ህዝብ ኮሮና በሚባል ቫይረስ ሞቶ ነበረ ዓለም እንደዚህ ታሽጋ ነበረ ሰዎች ሁሉ እንደዚህ በቤታቸው ተከተው ነበረ የሚል ታሪክ ይወጣል። ታሪክ ውስጥ ግን የሚገርማችው የታሪኩን ውደት የሚቆጣጠረው እግዚአብሔር ታሪክ እንዲሄድ የሚፈቅድ እግዚአብሔር በዛ ውስጥ ግን የእግዚአብሔር ስምጠራል ስው ለዘላለም ይባለ ነገርን የለወጠ እግዚአብሔር በዛን ዘመን እግዚአብሔር እንደዚህ አደረገ ተብሎ የሚወራ ታሪክ ይመጣል ወገኖች በዛ ታሪክ ውስጥ እኔም እናንተም የታሪኩ ባለቤት እንድንሆን እግዚአብሔር